ተራራን ሰንጥቆ ከጊዜ ጋር ተጓዥ በጊዜ የሚለካ በጊዜ ገንብቶ ምኞት የሚያሳካ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ፕሮጀክታችን እንግዲህ የኛ መነሻ ፍስ ይሄ ነው 00 ይባላል። በኪሎ ሜትር ደግሞ 7760 ይባላል። ፕሮጀክቱ በኢትዮጵያ መንግስት የተደገፈ ፕሮጀክት ነው። አማካሪ መሀንዲሱ ቤስ ኮንሰልቲንግ ጆአውቲራ መንገድ ደግሞ መሰራው የትራንስፖርት መሰረተ ልማት ዘርፍ ነው። አጠቃላይ ፕሮጀክቱ 7.44 ኪሎ ሜትር ርዝመት ያለው 21.5 ሜትር ስፋት ያለው መንገድ ነው። መንገዳችን አጠቃላይ በጀቱ 328 ሚሊዮን ብር አጠቃላይ በጀት ያለው። ሁለተኛው ፕሮጀክታችን ደግሞ የያቤሎ አየር ማረፊያ ነው። በዚህ ጊዜ ኦሬዲ ስራ የጀመርንበት ቦታ ነበረ። የክሊኒንግ ቢባስ ስራ ጀምረን በዲዛይን ክለሳ ምክንያት ፕሮጀክቱ ለጊዜው ተቋርጦ ነው የነበረው። የገባንበት ዋጋ አጠቃላይ በ560 ሚሊዮን ብር፣ አስፋልት ግዢ ደግሞ በኤርላይንስ በኩል ወደ 240 ሚሊዮን ብር፣ በድምሩ 900 ሚሊዮን ብር አካባቢ አጠቃላይ የነበረው በጀት። ዲዛይን ሲከለስ የ95 ሚሊዮን ብር ዲፈረንስ መጥቶ ከኤርላይንስ ጋር መነጋገር የተስተካከለ ያለው ያው እሱ ስራውን አውርድ ያቆመን ያለ ነው። አሁን ዛሬ መንገበኛው መንገዱን ነው። ሌላ ጊዜ ደግሞ ሲዘጋጅ ኤርላይንሱን የአየር መንገዳችንን እንጎበኛለን ማለት ነው። አጠቃላይ ጉብኝቱ እንግዲህ መንገድ አካል ስለሆነ ስለመንገዱ ትንሽ መስ ያክል ነው። ስራዎቻችን ያው እንደሚታየው ክሊኒንግ የሚባለው ስራ ሙሉ ለሙሉ ጨርሰናል። የአቤሎ አየር ማረፊያ የአፈር ሙሌት ስራዎችን በተመለከተ አፈር ኢምባንክመንት የሙሌት ቆረጣ ምናምን ስራ አጠቃላይ ስራ አልቋል። ከ7.4 ኪሎ ሜትር ማለት ነው። የሰቤት ስራ ነው። ሰቤት ስራ ወደ 6.2 ኪሎ ሜትር አካባቢ የሚሆን አጠቃላይ ስራ ጨርሰናል። ዋና ዋና ስራዎቹ ማለት ነው። የቀጥሎ የቤዝ ኮርስ ምንጣፍ የሚባለው ነው። የቤዝ ኮርስ ምንጣፍ ወደ 4 ኪሎ ሜትር በደብል ማለት ነው። በሲንግል ደግሞ ወደ 8 ኪሎ ሜትር አካባቢ ሲንግል ማለት ነው። ደብል ሲንግል ደግሞ ሙሉ ማለት ነው። አስፋልት ሰርተናል። በዚህ ጊዜ ስራችን ትልቁ ስራችንም የሆማሌ ቤዝ ኮርስ እና የአስፋልት ስራ ነው። ስትራክቸርን በተመለከተ አጠቃላይ 14 ስትራክቸሮች ሳይት ላይ አለን። ከ14 ስትራክቸር ውስጥ 12ቱን እንጨርሳለን ሙሉ ለሙሉ። አንድ ድልድይ አለን፣ በኋላ መሳያቸውን ስንጎበኝ። ድልድይ ያው በዲዛይን የተያይዞ ዲዛይን ስራ የተሰራ ያለው በኢራንና በዋና መስሪያ ቤት በአማካሪው በኩል። ሌላው ግን ኢንድ ስትራክቸር ነው። መጨረሻ ሴክሽን ላይ ስንቆም በኋላ አሳያቸዋለሁ። ከዚህ የሚሄደው ውሃና ከዚህኛው መንገድ የሚሄደው ውሃ የሚገናኙበት ቦታ አለ። እሱ ጋር ተያይዘው እሱም ዲዛይን ክለሳ ተፈልጓል።
ከነበረው ከመጀመሪያው ከነበረው ስራ ተጨማሪ ፕላን አለ። ገና ወደ 8 ሚሊዮን ብር ተጨማሪ ፋይናንስ እየመጣ ያለው እሱ በኋላ እሱ ነግራቸዋለሁ። አጠቃላይ ይሄ ነው። ጅረትና ቁሞ ብርሃን ፈንጥቆ መንገድ የሚሰራ ተራራ ሰንጥቆ ከጊዜ ጋር ተጓዥ በጊዜ የሚለካ በጊዜ ገንብቶ ምኞት የሚያሳካ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን። ሰራተኛም ስራ በትርፍ ምርት ነው። ሁሉም ሰራተኛ ሁለተኛ ደግሞ ግንበኛ በቆጡ ዋጋ ይባል በሰራበት መጠን የሚከፈልበት አላማ ነው። ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን። ጅረትና ቁሞ ብርሃን ፈንጥቆ መንገድ የሚሰራ ተራራ ሰንጥቆ ከጊዜ ጋር ተጓዥ በጊዜ የሚለካ በጊዜ ገንብቶ ምኞት የሚያሳካ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።